ይህች ዩክሬናዊ ወጣት ከጀርባዋ በነበረው ሰው 3 ጊዜ በጩቤ ተወግታ ሕይወቷ ማለፉ ተረጋግጧል። ድርጊቱ የተፈጠረው በአሜሪካ ውስጥ ሰሜን ካሮላይና ግዛት ቻርሎት በምትባለው ከተማ ላይ ሲሆን ይህ በምስሉ ላይ የምትመለከቱት እጅግ በጣም አሰቃቂ ለማየት የሚቀፍ ድርጊት የተፈጸመው እንግዲህ ከሳምንታት በፊት እንደነበር መረጃዎች ያሳያሉ ማለት ነው። ኦገስት 22 እንግዲህ ይህች ስሟ አሪና ዘሪስካ የተባለች የዩክሬን የዘር ሐረግ ያላት ትውልዷም ኪየቭ እንደነበረ ማለትም በዩክሬን ዋና ከተማ በኪየቭ ተወልዳ እንዳደገች መረጃዎች ያሳያሉ ማለት ነው። ከዚህም በኋላ እንግዲህ በፈረንጆች አቆጣጠር በ2022 ወደ አሜሪካ ትመጣለች ማለት ነው። ወደ አሜሪካ የመጣችበት ዋነኛ ምክንያትም እንግዲህ ዩክሬን ላይ ካለው እጅግ በጣም አውዳሚ የሆነ ጦርነት ለማምለጥ እንደነበረ ቤተሰቦቿ ይናገራሉ ማለት ነው። ራሻና ዩክሬን እያደረጉ ባሉት ጦርነት እንግዲህ እሷ ልክ እንደ ስደተኛ ሆና ወደ አሜሪካ በ2022 ኑሯቸውን ለማድረግ የተሻለ ህይወት ለመፍጠር ወደ አሜሪካ ይመጣሉ ማለት ነው። ከዚህም በኋላ እንግዲህ ምንም ባልተጠበቀ ሁኔታ በኦገስት 22 በምስሉ ላይ እንደምትመለከቱት በጆሮዋ ሄድፎን ሰክታ ወደ ትሬን ውስጥ ትገባለች ማለት ነው። ወደ ምታዩት ባቡር ውስጥ ገብታ ስልኳን እየነካካች ባለችበት ሁኔታ ምንም አይነት ንግግር ሳያደርግ ይህ በምስሉ ላይ የምትመለከቱት ከጀርባዋ ተቀምጦ የነበረው ግለሰብ ማለት ነው በድንገት በመነሳት ያለ የሌለ ኃይሉን አውጥቶ በኪሱ ይዞት በነበረው ጩቤ 3 ጊዜ ጥቃት አድርሶባታል ማለት ነው። በጥቃቱም ደግሞ የዚች ቆንጆ ወጣት ሕይወቷ እንዳለፈ መረጃዎች ያሳያሉ ማለት ነው። ሕይወቷን ሊያሳልፈው የቻለው እንግዲህ ሁለት አይነት ጉዳይ እንደሆነ መረዳት እንችላለን። በመጀመሪያ ደረጃ ሰውየው ጩቤውን የላከበት ፎርስ ነው ማለት ነው። እጅግ በጣም እንደተንጠራራ እጅግ በጣም ሙሉ ኃይሉን እንደተጠቀመ መረዳት እንችላለን ማለት ነው። ከዛም በተጨማሪ ደግሞ ከሶስቱ የጩቤ ስንዘራው ማለት ነው አንዱ በትክክል አንገቷ ውስጥ እንደሰነዘረባት አንገቷ ላይ ከፍተኛ ጉዳት እንዳደረሰባት መረጃዎች ያሳያሉ ማለት ነው። ይህም ግለሰብ እንግዲህ ይህንን ጥቃት ሲያደርስ ምን እንዳነሳሳው ምንም የታወቀ ነገር የለም ማለት ነው። ልጅቱ 100% ሰላማዊ እንደሆነች ታስታውቃለች። የቀደመ ጠብም ሆነ አለመግባባት በመካከላቸው እንዳልነበረ የካሜራው ማስረጃ ያሳያል ማለት ነው። እንግዲህ ወንጀሉን የፈጸመው የወንጀለኛው ስም ዲ ካርሎስ ብራውን ጁኒየር ይባላል ማለት ነው። እድሜውም ደግሞ 34 እንደሆነ መረጃዎች ያሳያሉ። በአንጻሩ ደግሞ ሟቿ ማለትም አሪና ዘሪስካ 23 ዓመቷ እንደሆነ አሁንም መረጃዎች ያሳያሉ። ይሄ ወንጀለኛ እንግዲህ እጅግ በጣም ከፍተኛ የሆነ የወንጀል ሪከርድ ያለው ከባድ ወንጀለኛ ነው ማለት ነው። የወንጀል ድርጊቱን መፈጸም የጀመረውም በፈረንጆች አቆጣጠር ከ2011 ጀምሮ ነው ማለት ነው። በዚህም የወንጀል ድርጊቱ እንግዲህ ቢያንስ ለ14 ጊዜ በሰራቸው የተለያዩ ወንጀሎች አማካኝነት በቁጥጥር ስር ውሎ እስር ቤት ውስጥ ለመግባት ደርሶ ነበር ማለት ነው። በተለያዩ ሁኔታዎች እንግዲህ እየታሰረ እየወጣ ለብዙ ጊዜ በነፃ እየተለቀቀ ነበረ ማለት ነው። በነፃ ለመለቀቁ እንደ ዋነኛ ምክንያት ተደርጎ ሲወሰድ የነበረውም ያለው የጤንነት ችግር ማለትም ጭንቅላቱ ትክክል ባለመሆኑ የሚያደርጋቸው የሚሰራቸው የወንጀል ድርጊቶች ሆን ብሎና አስቦ ፈልጎ እየሰራቸው ስላልሆነ በዛ ምክንያት ብዙ ጊዜ በነፃ ይለቀቃል ማለት ነው። ከዚህ በፊት እንግዲህ ሲሰራቸው የነበሩ ወንጀሎች አሁን በዚች ልጅ ላይ ከፈጸመው ጋር ሲነጻጸሩ በአንጻሩ ትንሽ ቀለል ይላሉ ማለት ነው። ከነዚህ ወንጀሎች መካከል እንግዲህ በምሳሌነት በ2015 አደገኛ መሳሪያ ይዞ ቤት ሰብሮ በመግባት ዝርፊያ በማድረግ በወንጀል ተከሶ ተቀጥቶ ነበረ ማለት ነው። ከዚህም በኋላ እንግዲህ በ2020 በነፃ ተፈቷል። በሌላ በኩል ደግሞ 911 ላይ እየደወለ ያላግጣል ማለት ነው። በአጠቃላይ እንግዲህ ሰውየው የጤና እክል እንዳለበት ጭንቅላቱ ልክ እንዳልሆነ መረጃዎች ያሳያሉ ማለት ነው። በዚህም አማካኝነት እንግዲህ ከዚህ በፊት እሱን ካስተናገዱት ዳኞች መካከል አንዱ ተገቢ የሆነ ምርመራ እንዲያደርግ ምክንያቱም ጭንቅላቱ ልክ ባለመሆኑ ተገቢ የሆነ ምርመራ እንዲያደርግ ትዕዛዝ አስተላልፎበት እንደነበረ ይነገራል ማለት ነው። ነገር ግን በሀገሪቱ መንግስት ችላ እየተባለ በመጨረሻም ይህንን አይነት አሰቃቂ የሆነ የወንጀል ድርጊት በአደባባይ
ህዝብ በተሰበሰበበት ቦታ ሊፈጽም ችሏል ማለት ነው። ወንጀለኛው እንግዲህ ከዚህ በፊት በተደረገለት ተደጋጋሚ የሆነ ቃለ መጠይቅ ማለት ነው በውስጡ ሰው ሰራሽ የሆነ ተቆጣጣሪ እንደተገጠመበትና እሱ ሰውነቱን መቆጣጠር እንደማይችል ከዚህ በፊት ሲናገር ነበረ ማለት ነው። እሱ የሚሰራቸው ስራዎች በሙሉ ውስጥ ጋር በተገጠመለት ሰው ሰራሽ ቁስ አካል የሚመራ የሚታዘዝ እንደሆነ ሲናገር ነበረ። በግዛቱ ያሉት ዳኞችም እንግዲህ ይህንን ጉዳይ ችላ በማለት የሚገባውን ትሪትመንት ሳይሰጡት ከህዝብ ጋር ተቀላቅሎ እንዲኖር በማድረጋቸው ምክንያት በዚች ዩክሬናዊ ስደተኛ ላይ በአደባባይ ይህንን የመሰለ ጨካኝ የሆነ የወንጀል ድርጊት ፈጽሟል ማለት ነው። የወንጀል ድርጊቱ ከመፈጸሙ በፊት እንግዲህ ባቡሩ ለ4 ደቂቃ ተጉዞ ነበር ማለት ነው። ወንጀለኛውም ደግሞ ከጀርባ ሆኖ የተለያዩ አክቶችን ሲያሳይ እንደነበረ ተስተውሏል ማለት ነው። እሷ ወደ ባቡሩ ከገባች ከ4 ደቂቃ በኋላ እንግዲህ ንቁ ባልሆነችበት ሁኔታ ጆሮዋ ላይ ሄድፎን ሰክታ ስልኳን እየነካካች ተረጋግታ በተቀመጠችበት ሁኔታ ላይ ነው እንግዲህ ይህንን ወንጀል የፈጸመው ማለት ነው። የወንጀል ድርጊቱን ከፈጸመ በኋላ ደግሞ የተፈጸመውን ክስተት አንድ ጊዜ ላስመልክታችሁ። እንግዲህ እንደምትመለከቱት በባቡሩ ውስጥ እየተንቀሳቀሰ ይህችን ነጭ ልጅ አግኝቻታለሁ እያለ ሲናገር ነበረ ማለት ነው። ከዚህ በኋላ እንግዲህ በቁጥጥር ስር መዋሉን መረጃዎች ያሳያሉ ማለት ነው። እንደ አጠቃላይ እንግዲህ አንድ በጣም ወሳኝ የሆነ ነገር አለ። በዙሪያችሁ እንግዲህ የሚፈጠረውን ነገር ለማወቅ ስፔሻሊ ደግሞ በከተማ ላይ ህዝብ በበዛበት ቦታ ላይ በምትሆኑበት ሰዓት ጆሮአችሁን የሚደፍን ነገር አለመጠቀም እጅግ በጣም ወሳኝ ነው ማለት ነው። ከዛም በተጨማሪ ስልክን መነካካትም ሆነ አስተውሎትንና ትኩረትን የሚነፍጉ ነገሮችን መጠቀም እጅግ በጣም ሪስክ አለው ማለት ነው። በእርግጥ ሁላችንንም የሚጠብቀን ፈጣሪያችን ነው። እኔ በሷ ላይ ለመፍረድ ፈልጌ አይደለም። ነገር ግን የሚሆነው ጉዳይ ስለማይታወቅ በጥቂቱም ቢሆን ራሳችንን መጠበቅ፣ ራሳችንን መቆጣጠር አለብን ማለት ነው። ከዛ በተጨማሪ ደግሞ አብዛኛው ማህበረሰብ እንግዲህ የራሱን ሀሳብ አስተያየት እየሰጠ ይገኛል። የተለያዩ የፖለቲካ ሰዎችም አመራሮችም እንግዲህ ጉዳዩን በተመለከተ ለወንጀለኛው የሚገባውን ትሪትመንት መስጠት ባለመቻላቸው ዳኞችን ሲወቅሷቸው ይታያሉ ማለት ነው። ከዛም በተጨማሪ ደግሞ የግዛቷን አመራሮች ከፍተኛ የሆነ ትችት እየቀረበባቸው ይገኛል ማለት ነው። ይህንን ግለሰብ ተገቢ የሆነውን ትሪትመንት ባለመስጠታቸው ማለት ነው። እንግዲህ ይህ ግለሰብ በመጀመሪያ ደረጃ በቁጥጥር ስር መዋል ነበረበት ማለት ነው ወንጀሉ ከመፈጸሙ በፊት። ከዛም በኋላ መታሰር ነበረበት። እንግዲህ የጭንቅላቱ ጤንነት ተመርምሮ ደግሞ መግባት ወዳለበት ተቋም መከተት እንደነበረበት አብዛኛው ሰው እየተናገረ ይገኛል ማለት ነው። ከወንጀለኛው እኩል መቀጣት ያለበት ነፃ የለቀቀው ዳኛ ነው እያሉ እንግዲህ አብዛኞቹ ሰዎች ሲናገሩ ነበረ። ከዛ በተጨማሪ ደግሞ ሁላችሁም አስተውላችሁ ከሆነ የወንጀል ድርጊቱ የተፈጸመው ኦገስት 22 ነው፣ ከ3 ሳምንታት በፊት ማለት ነው። ነገር ግን ጉዳዩ ቫይራል የሆነው ጉዳዩ የታወቀው ትላንትና ወዲያ ነው ማለት ነው። ጉዳዩ ሊታወቅ የቻለበትን ምክንያት እንግዲህ እስከ ፕሬዝዳንቱ ድረስ እስከ ዶናልድ ትራምፕ ድረስ ጥያቄው ቀርቦለት መነጋገሪያ መሆን ስለቻለ ነበረ ማለት ነው። ተደባብሶ የሚያልፍ ጉዳይ ሊደረግ እንደነበረ መረጃዎች ያሳያሉ ማለት ነው። ነገር ግን አሁን ሁሉም ነገር ግልጽ ሆኖ አብዛኛውን ሰው እንዳሳዘነ ሊታወቅ ተችሏል ማለት ነው። እንግዲህ ይህ ወንጀለኛ ምን አይነት ቅጣት ሊጠብቀው ይችላል የሚለውን ጉዳይ ስንመለከት የሰሜን ካሮላይና ግዛት እንግዲህ በሞት ሊቀጣው ይችላል ማለት ነው። ምክንያቱም በዛ ሀገር ሕግ የሞት ቅጣት አሁንም ድረስ ተፈጻሚ የሚሆንበት ግዛት ነው ማለት ነው። የቅጣት መጠኑን ወደ ሞት ሊያደርሰው የሚችለው እንግዲህ የተለያዩ ጉዳዩን የሚያከብዱ ጉዳዮች አሉ ማለት ነው። ከነዚህም መካከል እንግዲህ በመጀመሪያ ደረጃ አንፕሮቮክድ መሆኑን ማወቅ አለባቸው። አንፕሮቮክድ ማለት ምንም አይነት የሚያነሳሳ የሚያናድድ ሁኔታ ባልኖረበት ሰዓት ምንም አይነት ጠብም ሆነ ስሜታዊ የሚያደርጉ ነገሮች ሳይኖሩ በድንገት ተነስቶ የወንጀል ድርጊቱን ፈጽሟል። ከዛ በተጨማሪ ደግሞ ሄኒየስ መሆኑ ነው ማለት ነው። ወንጀሉ የወንጀል ድርጊቱ እጅግ በጣም ጨካኝና አሰቃቂ ለማየትም የሚከብድ መሆኑ ነው። ከዛ በተጨማሪ ሰውየው ወይም ደግሞ ወንጀለኛው ከዚህ በፊት የሰራቸው ተደጋጋሚ
የሆኑ ወንጀሎች አሉበት ማለት ነው። መልቲፕል ፕሪቪየስ ክሪሚናል ሪከርድስ አለው ማለት ነው። በዚህ አማካኝነት ከፍተኛ የሆነ የቅጣት መጠን ይጠበቃል ማለት ነው። እናንተስ የወንጀል ድርጊቱን በተመለከተ ምን አይነት ሀሳብ አላችሁ የሚለውን በኮሜንት ክፍሉ ላይ አስቀምጡልኝ። ቻናሉን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ላሳስባችሁ እወዳለሁ። እስከሚቀጥለው ጊዜ ሰላም ሁኑ።